አውሬ የበላቸው ቁጥር የለም። አይሰሙም አይቀበሉም። ግን እንደ ተናገር ምድር ትሰማለች አለኝ። አን የፈጠርኩ በመልኬ የተፈጠሩ የሰው ዘር በየስርቻ በየሆቴል ሽንት ቤት በውርጃ ተራገፉ። ያዳም በፊቴ ጮኸ። ስለዚህ ለምን አልፈርድም አለ እግዚአብሔር። አምስተኛ በሐሰት ይመሰክራሉ፣ በጉቦ እርም የሆነውን ይበላሉ። ጨክነው እርም የሆነውን ይበላሉ። በሐሰት ይመሰክራሉ፣ በአደባባይ ላይ በሸንጎ ፊት በዳኛ ፊት በሐሰት ይመሰክራሉ። ተላይ አንተ ቤንች በሐሰት የት ሀገር ነው መስክረ የምታውቀው? ከገደልክ እኔ ነኝ የገደልክ ብለህ ድሮ ጩቤ ይዘህ ወደ ፍርድ ቤት ትሄዳል ነበረ? ሐሰት ምስክርነትን ከየት አመጣችሁ? ተደባለቃችሁ። ስለዚህ እግዚአብሔር አዘነ። ስድስተኛ የልጅን ደም አቀለሉ፣ ቤትን አራከሱ። ቤትን እንዲጠብቁ የሰጧቸው መሪዎቻቸው ቤትን የንግድ ቤት፣ የጎሳ የዘር ቤት፣ የዝሙት ልምምድ፣ የስርቆት ቤት፣ የስልጣናቸው ትምክህት ቤት አደረጉ። ቤትን ነጠቁ፣ ቤትን ነጠቁ። መሪዎቻችሁ፣ ቄሶቻችሁ፣ ካህኖቻችሁ፣ ነቢያቶቻችሁ፣ ሐዋርያቶቻችሁ ቤትን ነጠቁ። በቤቴ የጣዖት ልምምድ፣ የአስማት ልምምድ አደረጉ። ሂደት ተናገር ነው ያለው። አረከስክ እግዚአብሔርን፣ አዋረድክ። ስለዚህ እግዚአብሔር ሊያዋርድ ለአውሬ አሳልፎ ሰጠ። ፈጥነህ ንስሐ ባትመለስ፣ አሁን ባትመለስ ዛሬ ይጀምራል። ተመለሱ፣ አልቅሱ። እግዚአብሔር ይምርህ እንደሆነ ቅሬታ ይቶልህ እንደሆነ የተሰበረ ልቡ ይጠግን እንደሆነ ያዘነ ልቡ ይጠግን እንደሆነ ወደ እግዚአብሔር ተመለሱ፣ አልቅሱ። በድለናል። እኔ ነኝ የበደልኩ፣ እኔ ነኝ ለዚህ ተጠያቂ ብዬ ነው የመጣው። ሰባተኛ በቤቴ ሆነው ለሙታን መናፍስቶች ሰገዱ። ቤቴን የአስማት ልምምድ ቤት አደረጉት። የዘወትር ጸሎታቸው ዋርትና ጥላቻ የተሞላ ነው። ውሸት ነው ትላለህ፣ ምድር ትመሰክራለች። የተንበረከክባት ያቺ ስፍራ ትመሰክራለች። የአስማት ልምምድ በቤቱ አደረግ፣ ወንድምን በወንድም ላይ አሟረትክ። ግደለው ብለህ ጸለህ ጸለቅ፣ እግዚአብሔር የሟችን ሞት አይወድ። ረካችሁ ያሽቅላና የሟርት ሆነ። ወርቃል ህዝቤ፣ ወዴት ወርቃል? ባዶ ሙዚየም ውስጥ ጩኋል። እኔ ወጥቻለሁ፣ የለም ከመካከላችኋለኝ። እግዚአብሔር በሌለ ላይ ዳንከረ ተጫወተን። እግዚአብሔር በሌለ ላይ በቃ እስቲ በቃ ምትሉ በእግዚአብሔር ልብ ያዘናችሁ ሁላችሁም በእግዚአብሔር ፊት ተንበርክከን አንደንጩ። ምናልባት ምህረት ቢያድርግልን ቢመለስልን፣ ልቡ ከኔ ጉልበት ይበልጣል። የእሱ ልብ ነው የተሰበረው። እቴ ቆሞ እኔ ነኝ እንዳሉ እኔ ነኝ ታል የእሱ ልብ ነው የተሰበረው። እኔ ነኝ የበደልኩ ባለው፣ እኔ ነኝ ወደ ቶሞ የሄድኩኝ፣ እኔ ነኝ ስምን ያቀለልኩኝ፣ እኔ ነኝ ለጣዖት አስልፍ የሰጠው፣ እኔ ነኝ ክብር ስምን በአሕዛብ መካከል ያሰደብኩኝ፣ እኔ ነኝ። የኔ ልጆች ናቸው ከተማን በጉልምት ላይ ያጠፉ፣ የኔ ልጆች ናቸው በቆሞ ፊት የቆሙ፣ እኔ ነኝ እንዳልባቅ እኔ ነኝ። ምድር አትጩህ፣ እኔ ልጩህ።
በቃኝ በቃ በለን ጌታ በቃኝ።